ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ አዲስ አበባ። የተከበራችሁ ብፁዓን ሊቃነ ጳጳሳት፣ ከሁሉ አስቀድሜ የአባትነት ርህራሄያችሁና ይቅርታችሁ እንዲደረግልኝ የቅድስተ ቅዱሳን ድንግል ማርያምን ስም በመጥራት እየተማጸንኩ በቅድስት ቤተክርስቲያናችን ላይ ነብዩ ኤልያስ ከብሄረ ህያዋን መጥቷል በሚል ሽፋን ስለፈጸምኩት በደልና ስህተት ከልዑል እግዚአብሔር ዘንድ ይቅርታን አገኝ ዘንድ እንሆ ይህንን ደብዳቤ ለክቡራን አባቶቻችን አቀርባለሁ። እኔ ከ2000 ዓመተ ምህረት ጀምሮ በአዲስ አበባ ያገኘኋቸው አንዳንድ ባህታውያን የኢትዮጵያ ትንሳኤ ነው በሚል ሽፋን የነገሩኝን ለኢትዮጵያ የሚጠቅም ለቅድስ ቤተክርስቲያናችንም የሚበጅ መስሎኝ በማመኔና ደቂቀ ኤልያስ ለተሰኘው ማህበራችን ዋና ሰው በመሆን በመንቀሳቀሴ ለብዙዎች መሳሳትና ግራ መጋባት ምክንያት ሆኛለሁ። በተለይም አስቀድሞ ያውቁኝ በነበሩት የደቡብ ጎንደርና የጎጃም ሀገረ ስብከት ገዳማትና አድባራት ሁከትና ክፍፍል እንዲፈጠር ምክንያት ሆኛለሁ። ውሎ አድሮም ለቤተ ክርስቲያን መፍትሄ ነው ብዬ የደከምኩለት የደቂቀ ኤልያስ አስተምህሮ ጭራሽኑ ከክርስትና ውጭ የሆነ ስውር ዓላማ ያለው መሆኑን ስለተገነዘብኩ ተጸጽቼ ከማህበሩ ተለየው። በአጭሩ የደቂቀ ኤልያስ ምኞት ኢትዮጵያ ክርስትናን ትታ ወደ ህገ ኦሪት አምልኮ እንድትመለስ ለማድረግ ነው ማለት ይቻላል። ይኸውም ቁስጥንጥንዮስ ተብሎ በተሰየመው በታላቁ ዘርዓ ያዕቆብ ዘመን ተነስተው የነበሩትን የደቂቀ እስጢፋኖስን አስተምህሮ ይመስላል። በመሰረቱ ለቤተ እስራኤል ለአይሁድ ትልቁ ጾር ራሳቸውን ብቻ የእግዚአብሔርን ሕዝብ አድርገው በስጋ የማይዛመዳቸውን ከቤተ አይሁድ ያልተወለደውን ደግሞ የእግዚአብሔር ጠላት አድርገው መቁጠራቸው ነው። መድህን ዓለም ክርስቶስን ለመስቀል ቅዱሳን ሐዋርያትንም ለማሳደድ ያበቃቸው ይኸው እጅግ የተዛባው የቅንዓትና የምቀኝነት አመለካከታቸው ነበር። ሀገራችን ኢትዮጵያ የአይሁድ ትውልድ ያላት ሀገር እንደመሆኗ ይህ የአይሁድ የቅናትና የመቀኝነት መንፈስ በዘመናት ሁሉ ተፈታትኗታል። በተለይም በዮዲት ጉዲትና በአጼ ዘርዓ ያዕቆብ ዘመን ይህ የአይሁዳውያን የተዛባ የትዕቢት መንፈስ ቅድስት ቤተ ክርስቲያናችንን ተፈታትኗታል። ይሁን እንጂ እግዚአብሔር መንፈስ ቅዱስ ለቅዱስ ጴጥሮስ ሐርድ ወብላ ሲል የነገረውን ምስጢር ያስተዋሉትና ጌታ ሰው ሆኖ ሕዝብና ሕዛብን አንድ ማድረጉን ያመኑት ቅዱሳን አባቶቻችን በተቀደሰው ተጋድሏቸው ይህን የቤተ አይሁድ አሕዛብን የመጸየፍ የተዛባ የቅናት መንፈስ ድል ነስተውታል። በስጋ የማይዛመዷቸውን ከኢትዮጵያ ያልተወለዱትን አሕዛብ በክርስቶስ ስላመኑ ቤተሰብ አድርገው ተቀብለዋቸዋል። ከሮም ከግብጽ የመጡትን ቅዱሳን እና አቡነ አረጋዊን እና አቡየ ገብረ መንፈስ ቅዱስን በአባትነት በመቀበል እውነተኛይቱን የክርስትና መንገድ ጠብቀው አቆይተውልናል። ዛሬም እንግዲህ ደቂቀ ኤልያስ ቅዱሳን ኢትዮጵያውያን ናቸው። የክርስቶስ መስቀል ደግሞ ለእኛ ለኢትዮጵያውያን ሳይሆን ኦሪትን ላልተቀበሉ አሕዛብ ብቻ ነው የሚል እጅግ የተዛባ አስተምሮ ማንሳቱ ያ በዘመናት ሁሉ ቅድስት ቤተ ክርስቲያንን የተፈታተናት የቤተ አይሁድ የቅናትና የምቀኝነት መንፈስ ብቅ ማለቱን ያስረዳናል። ለዚህ ክርስትናን ለመዋጋት የድንግል ማርያምን ልጅ ኢየሱስ ክርስቶስን በሚመቀኝ መንፈስ ለተነሳሳ ማህበር ዋና ሰው በመሆን ከቅዱሳን አበው መንገድ የወጡ የተዛቡ አስተምህሮቶችን በማስተላለፌ ጥፋተኝነቴን አምኜ በይፋ ይቅርታ ልጠይቅ ይገባኛልና እነሆ ባለፈው ሐምሌ ወር ለመላው ሕዝበ ክርስቲያን ያዘጋጀሁትን የይቅር በሉኝ መልእክት ለተከበራችሁ አባቶቼ ሁሉ አቀርባለሁ። ይህንንም የይቅር በሉኝ መልእክቴን ይቅርታቸው እንዲደረግልኝ በጸሎታቸውም እንዲያስቡኝ ለአበው ገዳማውያን ለምእመናንም ሁሉ ታሰሙልኝ ዘንድ ማጸናለሁ። ቅዱሳን አባቶቻችን እና አጼ ዘርዓ ያዕቆብን የረዳች የሁላችን መመኪያ ድንግል ማርያም ዛሬም የምህረት ክንዷን አንስታ የሳትነውን በምህረት ትቀበለን፣ ክፉ ምክሩንም አክሽፋ ዲያብሎስን ታሳርፍልን ዘንድ እኔንም ጎስቋላ ልጃችሁን በእደ መልአክ እያላችሁ በጸሎተ ማርያም እንድታስቡኝ እማጸናለሁ። ወስብሐት ለእግዚአብሔር። አባ ዮሴፍ ብርሃኔ ወልደየስ። በኢትዮጵያ
ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ለማህበረ ቅዱሳን። የተከበራችሁ ለቅድስት ቤተክርስቲያናችን ቀናይ የሆናችሁ የምትተጉ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ወንድሞቼ፣ እህቶቼ፣ እኔ ባለፉት አመታት ማህበረ ስላሴ ዘደቂቀ ኤልያስ በተሰኘው ማህበራችን ውስጥ የማህበራችንን አስተምህሮ 100% አምኜ በትክክል ነኝ ብዬ ብዙ ተጉዤ ተሟግቼም ነበረም። ውሎ አድሮ ግን በማህበራችን አስተምህሮ ውስጥ ብዙ ነገሮች ጥያቄ እየፈጠሩብኝ መጡና በስተመጨረሻ ማህበራችንን የክርስትና ዓላማ እንደሌለው ገባኝ። እኔም ለብዙዎች መሳሳት፣ ግራ መጋባትና ሁከት ምክንያት በመሆን ትልቅ ስህተት መፈጸሜን ተረዳው። ስለዚህ ጥፋተኝነቴን አምኜ ህዝበ ክርስቲያንን ይቅርታ ልጠይቅ ይገባኛልና ያዘጋጀሁትን የይቅር በሉኝ መልእክት ለምእመናን እንድታሰሙልኝ እማጸናለሁ። የእናንተም ይቅርታችሁ ይደረግልኝ፣ በረከታችሁ ምክራችሁ አይለየኝ፣ በእደ መልአክ እያላችሁ በጸሎተ ማርያም አስቡኝ። ወስብሐት ለእግዚአብሔር። አባ ዮሴፍ ብርሃኔ ወልደየስ። የይቅር በሉኝ ደብዳቤ ለመላው ህዝበ ክርስቲያን። እኔ ባለፉት ጊዜያት ማህበረ ስላሴ ዘደቂቀ ኤልያስ በተሰኘው ማህበራችን አስተምህሮ መሰረት ነቢዩ ቅዱስ ኤልያስ ከብሄረ ህያዋን መጥቷል ብዬ አምን ነበረ። ቅዱስ ኤልያስ መጥቷል ብዬ ለማመን የቻልኩት ግን በአካብ ጊዜ የነበረውን ቅዱስ ኤልያስን በአይኔ አይቼው በቃል ያነጋግሬው ወይም በራእይ ተገልጾልኝ ሳይሆን ለእኔ ቅዱስ ኤልያስ መጥቷል ብዬ እንደ ዋና ማስረጃና ማረጋገጫ አድርጌ የወሰድኩት በማህበራችን ውስጥ የበቁ ከሚባሉ አባቶች የሚሰጡትን ቀናኢነትን የተሞሉ መልእክቶችና ትእዛዛትን ነበረ። ምክንያቱም እነዚያን ትእዛዛት በእውነት ለቅድስና ቤተ ክርስቲያን ቀናይ ከመሆን የሚመነጩ ስለሚመስሉኝ ከስር መሰረቱ የቤተ ክርስቲያንን ችግሮች ለማስወገድ መፍትሄ ይሆናሉ፣ ቀናይ ከሆነው ከነቢዩ ኤልያስ የሚተላለፉ ናቸው ብዬ በማመኔ ነበረ። በእርግጥ እነዚህ በማህበራችን ውስጥ የተሰጡት ትእዛዛት ከተወለድንባትና ካደግንባት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አስተምህሮ አንጻር ለመቀበል እጅግ የሚከብዱ ነበሩ። የጌታ ልደት መስከረም አንድ ቀን ይከበር፣ እሁድ ሰንበት ተብላ አትጠራም፣ ወዘተ የሚሉ በመጻሕፍቶቻችን ከተጻፉት ጋርም የማይጣጣሙ ብዙ ነገሮች ነበሩ። ሆኖም ግን እኔ በሙሴ ዘመን የሆነውን እንዳስታራቂ አድርጌ ወሰድኩት። ሙሴ ሚስቶቻችሁን ፍቱ ብሎ ጽፎ ነበረ። ብዙ ዘመን ብዙ ቅዱሳን ነቢያት ካለፉ በኋላ ጌታ ሲመጣ ሚስትን መፍታት ፈጽሞ አይገባም ሲል ደነገገ። እንደዚሁ ሁሉ በዘመነ ሐዲስ በቤተ ክርስቲያን ውስጥ የነበሩ ስርዓቶችን መቀየርና ማስተካከል የሚችል በመጨረሻ ዘመን ይመጣል የሚባለው ቅዱስ ኤልያስ ነውና አሁን እሱ ስለመጣ መሆን አለበት። እነዚህ ቃላት ነቢዩ ኤልያስን ከሚያነጋግሩ ከበቁ አባቶች ሊነገሩ የቻሉት ብዬ ራሴን አሳመንኩት። ደግሞም ስያሜዎችን መለወጡ፣ ስርዓት መቀየሩ ሃይማኖት እስካልተነካ ድረስ ጉዳት የለውም ብዬም ተማመንኩኝ። እዚህ ላይ ትልቁ ያላስተዋልኩትና የሳትኩት ነገር የእነ ሙሴ የብሉይ ኪዳን ዘመን ከሐዋርያት የሐዲስ ኪዳን ዘመን ጋር ማነጻጸሪ ነበር። ምክንያቱም የኦሪት ዘመን ገና አበው በምሳሌ በተስፋ የነበሩበት ሕጸጽና ጉድለት የነበረበት ዘመን ነበረ። የመንፈስ ቅዱስ ሀብት መሰጠት ጉድለትና ሕጸጽ ከተወገደበት ከዘመነ ሐዲስ ጋር የሚነጻጸር አልነበረም። ጌታ እሱ በመጣ ሰዓት ወደ እውነት ሁሉ ይመራችኋል ባለው ቃል ጉድለትና ሕጸጽ የሌለባትን ፍጽምት ስርዓት አቁሙላታል። እኔ ግን በመንፈስ ቅዱስ መሰጠት ጉድለት የሌለበት ትክክለኛ ሕግና ስርዓት ለሰው ልጆች ሁሉ የተሰጠበት ዘመነ ሐዲስን ሕጸጽ እንዳለበት አድርጌ ቆጥሬ ይህ ዛሬ በኤልያስ መልእክት ይሟላል ብዬም እጅግ የተዛባ ፍልስፍና ውስጥ ገባው። እንደዚህም ከማህበራችን የሚሰጡትን ትእዛዛት ሁሉ ከራሱ እግዚአብሔር የተገኙ ከነቢዩ ከቅዱስ ኤልያስ የተነገሩ ናቸው ብዬ አምኜ ብዙ ተጓዝኩኝ። የማውቀውን የማላውቀውን እየጠቀስኩኝ አባቶቼ ከመምህራን ጋር ተከራከርኩኝ። ለማህበራችን ዓላማና መልእክትም ብዙ ተሟግቼ ብዙዎችንም አሳምኜ ነበር። ውሎ አድሮ ግን ማህበራችን እርስ በርሱ ወደሚጋጭ፣ ክርስትናን ወደሚቃረን አቅጣጫ ውስጥ ገባ። ኢየሱስ ክርስቶስ የሚለውን ለውጦ
አምላክን ወደ መንቀፍ ክርስቶስ በመስቀሉ ቤዛ ሳይሆነው አዳም ባቀረበው መስዋዕቱ ገነት ገብቷል ወደሚል ጸረ ክርስትና አስተምሮ ውስጥ ገባ። በዚህ ጊዜ እኔ ከማህበራችን ተለይቼ ወጣው። አስቀድሞ በማህበር ውስጥ ሳለው ለቤተክርስቲያን ቀናይ ከመሆን የመነጨ መስለውኝ እየከበዱኝ የተቀበልኳቸው የተሟገትኩላቸው ነገሮችም ትልቅ ጥያቄ ፈጠሩብኝ። ሆን ተብሎ የተቀነባበሩ እኛን ከክርስትና ሃይማኖት መሰረት ላይ ቀስ በቀስ አስነስቶ ወደ ብሉይ ኪዳን የኦሪት አምልኮ ለመውሰድ የታቀዱ ስልቶች መሆናቸውም ገባኝ። ስለዚህ እግዚአብሔርን ያስደሰትኩ ቤተክርስቲያንንም የጠቀምኩ መስሎኝ የተጓዝኩበት የደቂቀ ኤልያስ ማህበር ወልደ እግዚአብሔር ኢየሱስ ክርስቶስ በመስቀሉ ቤዛ ሆኖ እንዳዳነን እንኳን ለመቀበል የማይሻ ጸረ ክርስትና ጎዳና መሆኑ ስለገባኝ በፈጸምኩት ስህተት በተናገርኳቸው የተዛቡ ነገሮች ሁሉ መላውን ህዝበ ክርስቲያን ይቅርታ ለመጠየቅ እንሆ ይህንን መልእክት ጽፌያለሁ። ባጭሩ የነበርኩበት የደቂቀ ኤልያስ ማህበር የኢትዮጵያ ክርስትና በግብጽ ጳጳሳቶች በተሰዓቱ ቅዱሳን በኢትዮጵያ ላይ የመጣባት ደባ ነው እንጂ የኢትዮጵያ ትክክለኛ ሃይማኖቷ ይህን ክርስትናን ስትቀበል የተወችው የህገ ኦሪት አምልኮ ነውና ወደዚያው እንመለስ በሚል አይነት መንፈስ እየተመራ ይመስላል። ጉዞውም የቀድሞ አባቶች በድርሰቶቻቸው ወዳወገዙት ክህደት ይመስላል። እንግዲህ ይህንን ዓላማ ስውር አድርጎ ነበረ ማህበራችን ክርስቶስ በደሙ ለመሰረታት ለኦርቶዶክስ ተዋህዶ ቤተክርስቲያን ተቆርቋሪ መስሎ የተጓዘው። እኔ ኢትዮጵያ ክርስትና ቀርቶባት ካለ ክርስቶስ ቤዛነት በመስዋዕታችን የዘላለም ህይወት እንወርሳለን ወደሚል የኦሪት አምልኮ ትመለስ የሚል ዓላማ እንዳለው ባውቅ ኖሮ ቀድሞውኑ ወደዚህ ማህበር ውስጥ ባልገባው ነበረም። ነገር ግን እኔ አንደኛ እጅግ ኃጢአተኛ ሰው ነኝ። እንኳን ከቅዱሳን አበው ተርታ ልገባ ይቅርና ከአንድ ተራ ምእመን አንጻር እንኳን መታየት የማይገባኝ እጅግ ጎስቋላ ሰው ነኝ። ነገሮችን ማመሳከር የሚችልበትም የመጽሐፍት እውቀት ማመዛዘን የሚችልበትም መንፈሳዊ ብስለት ፈጽሞ የሌለኝ ሰው ነኝ። ከፊት ለፊት የማየውን እንጂ ከበስተጀርባ ምን እንዳለ የማላውቅም ብቃት የሌለኝ ደካማ ሰው በመሆኔ ይህንን ስውር ዓላማ ያለውን የደቂቀ ኤልያስን ጎዳና ምኜ በመጓዜ ለብዙዎች መሳሳት፣ ግራ መጋባትና መታወክ ምክንያት ሆኛለሁና በዓለም ዙሪያ ያላችሁ የእመቤታችን የድንግል ማርያም ወዳጆች ሁላችሁ ይቅርታችሁ ይደረግልኝ ዘንድ የእመብርሃን የወላዲት አምላክን ስም እየጠራሁ እማጸናችኋለሁ። ውድ ህዝበ ክርስቲያን፣ ይህ የደቂቀ ኤልያስ እንቅስቃሴ ቅድስ ቤተ ክርስቲያናችን ላይ ከውስጥም ከውጭም ፈተናው በበረታበት በውግዘትና እርስ በርስ ክፍፍል ምክንያት ተስፋ አስቆራጭ ደመና ባንዣበበበትና የብዙዎች ልብ በተሰበረበት በዚህ ጊዜ ብቅ ያለ እንቅስቃሴ እንደመሆኑ ቅድስ ቤተ ክርስቲያን ትነሳለች በሚለው አዋጁ የብዙ የዋሃንን ልብ ማርኳል። ዓላማው ግን ከኢትዮጵያ ክርስትናን ለማስቀረት ነበረ። በመሰረቱ ሀገራችን ኢትዮጵያ አስቀድማ ይወርዳል ይወለዳል የሚለው የነቢያትን ትንቢት በህገ ኦሪት አውቃ ስትጠባበቅ ነበርና ፈቅዳና ወዳ ነው ክርስትናን የተቀበለችው። ከሐዋርያት ሥራ 8ኛው ምዕራፍ ላይ እንደተመዘገበው የጌታ ሰው የመሆኑን ዜና በሰማች ጊዜ በፍጹም ሐሴት ፈጥና ክርስቶስ የእግዚአብሔር ልጅ መሆኑን አምና ክርስትናን ተቀብላለች። ይህንን እውነተኛ የህይወት መሰረት ነው ቅድስ ቤተ ክርስቲያናችን እስከ ዛሬ ጠብቃ ያቆየችልን። ታዲያ ይህንን ፈቅዶና ወዶ በክርስቶስ ቤዛነት አምኖ የኖረን ህዝብ ህግህን ጠብቀ የበግና የላም መስዋዕት አቅርበ መንግስተ ሰማያትን ትወርሳለህና የክርስቶስ ቤዛነት ላንተ አያስፈልግህም ብሎ ለማሳመን ማሰብ በእርግጥም ከንቱ ምኞት ነው። የሰው ልጆች ግን ምን ያህል አምላካችን ሰው ሆኖ ያሳየውን ፍቅርና ውለታ ማስተዋል አቃተን? የሰማይና ምድር ፈጣሪ በስጋው በመስቀሉ ቤዛ ሆኖ የከፈለልንን ካሳ ብዙዎች መቀበል አቅቷቸዋል። ፍጡር በመለኮቱ ሁለት ባህሪ በሚሉ ፍልስፍናዎች ተይዘው እርሱ ራሱ መለኮት በስጋው እንደተሰቀለልን ማመን ተሳናቸው። ሌሎች ደግሞ ነቢይ ነው፣ ፈላስፋ ነው፣ ተራ ሰው ነው እያሉ የጌታን ቤዛነት ካዱ። ዛሬ ደግሞ ደቂቀ ኤልያስ የእሱ መስቀል ለአሕዛብ ነው እንጂ ለእኛ አይደለም፣ እኛ የተመረጥን ህዝቦች ነን፣ ህግን ጠብቀን መስዋዕት አቅርበን እንድናለን አሉ። እግዚአብሔር ለሁሉም ማስተዋልን ይስጥልን። በእውነቱ
የቅዱስ ቄርሎስን የዲዮስ ቆሮስን ፈለግ ተከተላችሁ አምላካችን ሰሆኑ በመስቀሉ ቤዛነት እንዳዳነን በቀናች ኃይማኖት የምታምኑ የኢትዮጵያ ቤተክርስቲያን ልጆች ሁላችን ጌታ በቅዱስ ወንጌል የሲኦል ደጆች ሊያነዋውጧት አይችሉም ሲል በተናገረው ህያው ቃሉ እጅግ ልንኮራ ደስም ልንሰኝ ይገባል። ምክንያቱም ቤተክርስቲያናችን ምንም ከውስጥና ከውጭ ፈተናው ቢበረታባት መጽሐፍ እንደተናገረ ሁላችን በደለኞች ሆነን በዘመኑ ደግ ሰው ቢታጣ የቤተክርስቲያናችን እንከን የሌለበት ኃይማኖቷ ትክክለኛ ስርዓቷ ግን በቅዱሳን ተጠብቆ የኖረ ማንም ሊያፈርሰው የማይችል ዘላለማዊ የህይወት መሰረት ነው። በየበረሃው ወድቃችሁ በየዋሻው በየፍሩክርክታው ዘግታችሁ በየገዳማቱ በየአድባራቱ ተበትናችሁ ሌት ተቀን ሰአሊ ለነ ቅድስት ይያላችሁ ድንግልን የምትማጸኑ የምንመካባችሁ አባቶቻችን እናቶቻችን ገዳማውያን ሆይ ጸሎታችሁ ይበርታልን። መቤታችን ርህርህተሊና የናንተን ጸሎትና አንባ ተቀበላ ጸላዬ ሰናያት በተለያየ አቅጣጫና ስልት በቤተክርስቲያናችን ላይ የሚቀመመውን ተንኮልና ሴራ ሁሉ ታክሽፍልን። የቅዱሳን ቃል ኪዳን ኢትዮጵያን በቀናች የክርስትና ኃይማኖት በተዋህዶ መሰረት ላይ ያጽናልን። እንደኔ መስመር ስተው ይሄዱትን በማውቅም ባለማውቅም እውነት መስሏቸው በስህተት ጎዳና ያሉትን ደግሞ ልቦና ሰጣ ለንስሐ ታብቃለን። እንግዲህ እኔ በማውቅም ባለማውቅም በፈጸምኩት ስህተት በቪሲዲ በሲዲ በኢንተርኔት በሰፊው በተሰራጩት እግዚአብሔርን ቅር ስለሚያሰኙት የተዛቡ ንግግሮቼ ሁሉ ይቅርታችሁ ይደረግልኝ ዘንድ እማጸናለሁ። በደመ ላክ ያላችሁ በጸሎተ ማርያም አስቡኝ። ወስብሐት ለእግዚአብሔር። አባ ዮሴፍ ብርሃኔ ወልደየስ።